انهو يمسراج 30% قناش يزو دي ام سي متا لمنوريا مچو بهونو بلبو مبرات هايل ب 65395 كاري لا يعرفه زمناوي يمنوريا ابارتمنتوچن اني ندرسوكوچن ايغنبان نو اني بزمناوي المونيم فورم ورك يميغنبوت ابارتمنتوچاچن بكاري ب 78000 بر يشط انغنيالن يموانيا گندا يلجوش مچوچا سفرا جيمنازيم بقي يمكينا ماقوميا ماراكي ييتا يالو صفي تيراس صفافي ليفتوچ ايليكتريك መኪና ቻርጅ ማሙያለው ዘመናዊ የገበያ ማከሎችና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ ባለ 1 ባለ 2 ባለ 3 ባለ 4 እንዲሁም የንግድ ሱቆችን በመጮት አማራጭ ይምረጡ 8% ቅድመ ክፍያ ከፍለው ይመዝገቡ 50% የባንክ ብድር አመቻችተናል አይጨነቁ የቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ ለበለጠ መረጃና ለሳይት ጉብኝት በ0935 777763 ወይንም በ0935 888874 ይደውሉ DMC Real Estate ሰሜን ኢትዮጵያ የባህር በር እንዳታጣ አላቶቿ ደግሞ የባህር በር ለማሳጣት ከቀይ ባህር ገፍትረው ለማሳጣት ከፍተኛ ሴራ ሲረው ውጊያ ሲደረግበት የነበረ ጊዜ ነው ነገር ግን እንዲህ አይነት በወታደራዊ ጉዳዮች የነበሩ ኡነታዎች በታሪክ ተመልሰን ልናያቸው አይገባም ወይ እሱ ባደረገው ውጊያ ማንኛውም ኢትዮጵያዊ ኮሪያ ሲሄድ አሁን በዚህ ትውልድ ማለት ነው በጣም ትልቅ ክብር ነው የሚያገኘው ለውጡን በፊት የነበረው የመከላከያ ሰራዊት የተገነባበት ስብእና ኢትዮጵያዊነትን ኢትዮጵያን ማጽናት ነው ከኢትዮጵያ ነው የመጡት ያስኳቸው እንግዶች ሲለው በጣም ሮጦ ሌላ ሰው አስነስቶ የኛ መኪና ሄዶ ዋው የውነት የኢትዮጵያ መንግስት ለሰላም ዝግጁ አይደለም እንዴ ብዙ ጊዜ ለሰላም ያደረጋቸውን ጥረቶችና ጥሪዎች በሌላው አካል የተሰጡት ምላሽ ማወቅ ያቅተናል አሁን ባለንበት ሁኔታ ቆቆመለትን የሚሞትለትን ሰራዊት የገደለ ደሞ ኢትዮጵያ ፓርቲ የሚያቋቁሙበት ምክንያት ነፍጥ ማንሳት አያስፈልግም በሐሳብ መሞገት አለብን ስልጣንን በካርድ ነው በመርጫ ነው ሚል ሳቤ ስለ ተግባባንበት ይመስለኛል ተናግረዋል ስልጣን ሲሰጡን ብቻ ነው ምንደራደረዋል አሁን ስልጣን ሰጥተሽ መደራደር የሚባል ነገር ምንድነው ወደ ስልጣን የመሸጋገር አይደል ይያድርጎ የሚያስበውን አካል ከመኮነን ይልቅ ወደ መንግስት እና ወደ መከላከያ ፊቱን ያዞረበት ምክንያት ትላንት እዛ ላይ የተሰራውን ስህተት ያስከፈለ ያለውን ዋጋ የተማማርንበት አይመስለኝም ከዚህ በፊት ጠቅላይ ሚኒስትሩ ተናግረዋል በቲፒኤልኤፍ ጊዜ ዶላር ነው ምን ተቆሰው ብለዋል አው ዶላር ነው የሚተቆሰው ኢትዮጵያ መሪ ነኝ ኢትዮጵያ ንጉስ ልሁን ማለትን እንደው በህገ መንግስት ደረጃ ማስቀመጥ የለብንም ለነዚህ ሰዎች የሚሟገቱ የፖለቲካ ኃይሎች አሉ። ገበሬው በዚህ ሰዓት የሚሰራቸውን ስራዎች ወሳኝ የሚባለውን ጊዜ ለጦርነት እየሰጠን ከዛ በኋላ በድርድር ነው የሚያልቀው ማለት ምን አይነት ቀልድ ነው? ራሳቸው ገለው ይላል። ራሳቸው ፎቶ አንስተው ወይ ቪዲዮ ቀርጸው ራሳቸው ያለቅሱልናል። ራሳቸው ይከሱናል። ተልእኮ ነው አገርን የማፍረስ ተልእኮ ስለተሰጣቸው በሰላማዊ መንገድ ምርጫ ይደረግ በሪፎርም መንገድ መንግስት ይምጣ ጦርነትን የፖለቲካ ፍላጎት ማስፈጸሚያ ብቻኛ አድርጎ የሚያይል ተፈጥሯል ኢትዮጵያ ውስጥ በቃ ይሄ ነው ገና ሲጀመር ላለመስማማት ተስማምቶ ተነግረ ያለው ብትታረቅ ይታረቅ ሰው እኮ ትንሽ ስለ ሰላም ያነሳ ሰው እኮ እዛው ውስጣቸው ማለት ነው እንዴት አባቱ እንደዚህ እኮ ብለው እናጥፋ የሚሉ ናቸው አንዲት ሀገር ሁለት ኃይል አይኖርም የሚለው አቋም የመንግስት ነውና በተመሳሳይ አሁንም በትግራይ ያ ሁሉ ታጣቂ ካለ ባንድ ሀገር ለምንድነው ሁለት ሰራዊት ያለው ሁለት ነው መነግርሽ እኮ ያው የትራንስፖርት አይኖርም ነበር ቤተሰቡን የሚረዳበት በቃ ይሄን አድርገ የተባለ ያደርግ ነበር ሰላም ጤና ይስጥልኝ እንዴት ሰነበታችሁ የሐቅና ሳቅ ሚዲያ ፕሮግራም ተከታታዮች እንዲሁም ቤተሰቦቻችን እንዴት ሰነበታችሁ እንግዲህ ለዛሬም የሐቅ እንግዳ አድርጌ ጋበዝኳችሁ እንግዳ ይዤ ቀርቤያለሁ ባለፉት ጊዜ ተገናኝተን ለዛሬ ወይም ደግሞ ድጋሚ እንግዳ አድርጌ ይዣቸው ልቀርብ ቃል ገብቼ ስለነበር በቃሌ መሰረት ዛሬም አንዳንድ ሐሳቦችን እንዲያጋሩን ይዣቸው ቀርቤያለሁ እንግዲህ ዛሬ እንግዳ የወታደራዊ ጉዳዮች ተንታኝ የሆኑት ጋዜጠኛ ገበየሁ ዋለልኝ ዛሬም እንግዲህ በሐቅና ሳቅ ሚዲያ እንግዳ ሆነው ከኔ ጋር ቆይታ ያደርጋሉ።
ከሁሉም በፊት ግን እንኳን ደህና መጡ በድጋሚ ፈቅደው ሐሳቦትን ስለሚያጋሩ በሚል ጥያቄ እንድጀምር በነገራችን ላይ ሻለቃ ለረጅም ጊዜ ነው አይደለ በመከላከያ የጋዜጠኝነት ሙያ ውስጥ ገብተው የጦርነት ዘገባዎችን ያጋሩንና የሰሜኑ የሀገራችን ክፍል በሚል ብቻ የዘገቧት ቾን ዜናዎች ምን ያህል ዘመን አስቆጠሩ ይሉሳደው እኔ የጋዜጠኝነት ህይወቴ የመከላከያ ብቻ አይደለም በብዙ የሲቪል ሚዲያዎችም ሰርቻለሁ እንዴ የሰሜኑ ሀገራችን ክፍል ጦርነት ሲባል እሱ ነው በእነዚህ ሚዲያዎችም ይሄን ነው ሲዘግቡ ብዙ ጊዜ ቆዩት የሰሜኑ ካል ይኸውልሽ ወደ ኋላ ሁሉ ሄደን ሰሜን ኢትዮጵያ የባህር በር እንዳታጣ አላቶቿ ደግሞ የባህር በር ለማሳጣት ከቀይ ባህር ገፍትረው ለማሶጣት ከፍተኛ ሴራ ሲረው ውጊያ ሲደረግበት የነበረ ጊዜ ነው አሁን ወደዛ ይድካልሽ የጀግናው ገድል የሚባል መጽሔት እናዘጋጅ ነበርኛ ኤርትራ ውስጥ ይሄ በ1970ዎቹ ነው ይሄ ወደ 40 ምናምን አመት በላይ ይሆናል ይሄ ጊዜ እንደውም ባለፈው ውድ ሻምበል የሚባል ዩቲዩብ አዎ የመከላከያ የክብር አባል ነው በጣም ጎበዝ የመከላከያም የክብር አባል ነው እና ተገናኝተን ያቺን መጽሔት አስተዋወሰና ያኔ እናንተ ቀርጻችሁብን ኢትዮጵያዊነት ነው እስከዛሬ ድረስ ውስጣችን ሰንቀን በኢትዮጵያዊነት ምንዋጋው እስከዛሬ ድረስ እሱ ነው ብሎ እንደሞ ደሃላ ሄዶ አስተዋወሰኝ ለማንኛውም ከዛ በኋላ ይዛሪቱ ኢትዮጵያ የምትባል ወደ 5 አመት ምናምን ሰርቻለሁ ጋዜጣ ነበር ኢትዮጵያ ፕሬስ ማለት ነው ሲቪል ሆኜ ደግሞ በመሃል ቶክ ሾው ነበር እንጂ ቲቪ ላይ ግን አሁን አንቺ ወዳልሽው ነገር ስመጣ ይሄ ሰሜኑ ሀገራችን እንትን ያው የብዙ ችግር መነሻም ስለሆነ እንግዲህ ከቲፒኤልኤፍ በፊትም በሻቢያ ጉዳይ ነበር አሁን እሱን ሰርተናል እና ብዙ ነገሮች ሲጻፍኳቸው ጽሁፎች ሰራዋቸው ዶክመንተሪ ፊልሞች መጽሐፎች መጽሔቶች እና ጋዜጦች እዚህ ላይ በጣም ያተኩራሉና ይሄን እንደው እንዳሰላስል ነው ያደረክሽኝ አሁን ይሄን ለመቁጠር ምን አይደለም ግን በዚህ ዙሪያ ብዙ ነገሮች ነው የሰራሁት በጣም አይ ምናልባት ባለፈውም በነበረን ቆይታ ወታደራዊ ጋዜጠኝነት ከሌላው በምን ይለያል የሚል ነገር አንስቼ ተወያይተን ስለነበር እርግጥ ወታደራዊ ጋዜጠኝነት ምን ያህል ዋጋ እንደሚያስከፍል ሁላችንም ያኔ እንደውም ለካ ጋዜጠኞች ነን የምንለው ዝም ብለን ነው ሌላ መስዋዕትነት የሚያስከፍል ሙያ ውስጥ እንዳለፍክ ስለማውቅ ነውና ነገር ግን እንዲህ አይነት በወታደራዊ ጉዳዮች የነበሩ ዑነታዎች በታሪክ ተመልሰን ልናያቸው አይገባም ወይ ህዝቡ ማወቅ የለበትም ወይ የኢትዮጵያ መከላከያ ሰራዊት ከጥንት እስከ ዛሬ ድረስ እየከፈለ ያለውን መስዋዕትነት ያንንም በተዘገቡ ያንንም መስዋዕትነት በከፈሉ ጀግኖች ልክ መለካት ስለሚገባው የተከፈለው መስዋዕትነት መልሰን ዳግም ሌላ ትውልድ መስዋዕትነት ለማስከፈል መሆን እንደሌለበት ሊነግሩን ስለሚችሉ መልሰን እነሱን መዳሰስ ይጠበቅብናል ብዬ ስላሰብኩ ነው። እውነት ነው። አሁን ለምሳሌ ይሄ እንትን ብቻ አይደለም የሰሜኑ ውጊያ ብቻ አይደለም የምስራቁ ውጊያ ነበር ከዛም የኢትዮጵያ ሰራዊት በሰላም ማስከበር ውስጥ በጣም ሰፊ ታሪክ አለው በጣም ሰፊ ትልቅ መስዋዕትነት ትልቅ ክብርም አለው እኔ አንዳንድ ጊዜ ለምሳሌ ይኸውልሽ የኮሪያ ጦርነት ላይ የኢትዮጵያ ሰራዊት ቃኘው ሻለቃ የሚባል እሱ ባደረገው ውጊያ ማንኛውም ኢትዮጵያዊ ኮሪያ ሲሄድ አሁን በዚህ ትውልድ ማለት ነው በጣም ትልቅ ክብር ነው የሚያገኘው በጣም ትልቅ እኔ 3 ሰው ያለው አንድ ቡድን ይዤ ኮሪያ ሄጄ ልክ እንደ መንግስት ዴሊጌት ያኔ የሆነ የቶክ ሾው ነበረኝ በሱ ተጋብዘን ነው የሄድነው ብዙ ዶክመንተሪ ሰርተን ስለነበረ በዛ ጦርነት ላይ አሁን ስንሄድ የነበረው የህዝብ አቀባበል በየቦታው ስንሄድ አንድ ከጭንቅላቴ የማይጠፋ ነገር ፑሳን የሚባል የወደብ ከተማ ላይ በጣም ይጎበኛል ኮሪያዎች ይሄ በሙዚየም ዝግጅት ይሄ ታሪክን በመቅረጽ በማስቀመጥ ከጦርነቱ ትምህርት እንዲገኝበት በማድረግ ትልቅ እንትን አላቸው ልክ ስትገቢ ጦርነቱን ነው የምታዩ በፊልም
بدم بتكرسوا بقى ريال زا طور ميدا هيدش متايونو سلازي اهون يالو يكوريا تولد كسو تمرو اغيرو نو ميغنبو اهون منين ما عينت ودنتن مغبات هايفلك بسلام مالته جنبتهم كعالم عشر تلالك ايكونومي يدغوا اغيروش عندو اهون عليش كوريا حسبي ب 30 عامت نو هينن انتن ياسمزغبوت انا زا بوزان هيدن መኪና ማቆም የለም ይሄ ውጪ ዜጋው የምኑ የምኑ መኪና ቆም እንትን የለም ፓርኪንግ አጣነና ይዞንም ይሄደው ሾፌር ኮሪያዊ ነው እንደዚህ ይዞራል በጣም ደሞ ጥብቀናቸው በስነ ስርዓት ዝም ብሎ መኪና ያቆም በኋላ ምንም እንትን ሲለው ተጣራና ይሄ ጣባቂው ኢትዮጵያኖች ናቸው እነዚህ ከኢትዮጵያ ነው የመጡት ያስኳቸው እንግዶች ሲለው በጣም ሮጦ ሌላ ሰው አስነስቶ የኛ መኪና ሄደው ዋው እዛ ሆነ ደግሞ ምልሽ ወይራስ ወይራስ ሰራዊቱን አረም ያረመለትን እርሻ ይሰራለትን በገንዘብ ይረዳውን ትምርት ቤት ያቋቋመለትን የሚሞትለትን ሰራዊት የገደለ ደግሞ ኢትዮጵያ ያለ ገብቶሻል ስለሱልን መጣ ስለፈለኩ ነው እና ምንድነው እንዳልሽው በታሪክ ተሰንዶ መቀመጥ አለበት የምስራቅ ጦርነት አሁን በደንብ አሉ የሚሞከሩ ነገሮች ግን በደንብ ይሄ መቀመጥ አለበት ከውድቀቱ ከውጤቱ ከሰራዊቱ ጥንካሬም ከድክመቱ ትምርት መገኘት አለበት ትምርት ቢገኝ ልክ ነው ያንቺ ሐሳብ ይገባኛል የተነሳ አሁን ሁሉም ሰው በመከላከያው ላይ የከፈለለትን ዋጋ እየረሳ ማለት ነው እንደዚህ እንደዚህ አይመጣም ነበር ትውልድ እንዲማርበት በትምርት ቤቶች ሁሉ እኮ ይሄ ትምርት የሚሰጥበት ሁኔታ መኖር አለበት እና ለክነሽ በጣም ቴንክ ዩ ለማያዝ እንደውም ጥሩ አጋጣሚ ተፈጠረ ምናልባት አሁን በቅርቡ ከለውጡን በፊት የነበረው የመከላከያ ሰራዊት የተገነባበት እና ኢትዮጵያዊነትን ኢትዮጵያን ማጽናት ነውና ምናልባት ከዛ በፊት የነበረው ጋር የተገናኘ እንደሆነ በዚህ ታሪክ ማወቅ እንችላለን ኤርትራ ወይም ደግሞ የኢትዮጵያ የባህር በር ብሎ የሚያምን ብዙ መስዋዕት የከፈለ ኢትዮጵያዊ ትላንት ደግሞ በራስ ወገኖች ሲመታ በዚህ ልክ ታሪኮቻችንን ካልሰነድንና ምን ያደረግን እንደሆነ ታሪክ ካላስተማራን መቼም የሚቆም ጸባይ ኖረንም ለማለት ፈልጌ ነውና ዛሬ ወዳለው ነገር እንምጣ እንግዲህ ዛሬም ምን የተገናኘንበት ጉዳይ እሱ ነው ዛሬም በሰሜናዊ ሀገራችን ክፍል ብለን በመንጠራው ያማራ ክልልም ተመሳሳይ መከላከያ ላይ በሚያሳዝን ሁኔታ የሀገር ጠባቂን የሀገር ሉዓላዊነት የሚያስከብርን አካል ከሌላ ሀገርን አሳልፎ ከመሰጥ እየተዋጋ መስዋዕትነት እየከፈለ ነውና ምናልባት በተለያየ አጋጣሚ የክልሉ ህዝብ እንደራሴን በላቸው ኖክላለን የሚሉት ደግሞ መንግስት ነው ሰላም ማስከበር አለበት ይያሉ አስገዳጅ ህግ እንዲያወጣ የሚመስል ሐሳቦችን ሲያንሸራሽሩን ሰማለንና የውነት የኢትዮጵያ መንግስት ለሰላም ዝግጁ አይደለም እንዴ ብዙ ጊዜ ለሰላም ያደረጋቸውን ጥረቶችና ጥሪዎች በሌላው አካል የተሰጡት ምላሽ ማወቅ ያቅተናል አሁን ባለንበት ሁኔታ ይሄ ነው በጣም ትልቁ ነገር ስለ ሰላም አሁን እኔም እዚህ የተገኘሁት ለሀገራችን ሰላም ለልጆቻችን ሰላማዊ ሀገር የሚማሩበት ወልዶ የሚከብዱበት ያለ ስጋት ወጥተው የሚገቡበት ሀገር እንድትቆም እንፈልጋለን እኔ በጣም የልጅነት እድሜን ያሳለፍኩበት ነው ውትድርና ቅድም ያነሳውልሽ የባህር በር ጉዳይ ያው መጨረሻ ላይ የባንዳው ኃይል ሀገሩን የሚሸጠው የውጭ ተልኮ ይዞ ከቀይ ባህር ኢትዮጵያ የምትወጣበትን ሁኔታ ተፈጠረ መስዋዕትነቱ ያ ሁሉ ድካም ያ ሁሉ እንትን መናከርቶ ይሄ ዛሬ እንደገና ኢትዮጵያ የባህር በር ለማግኘት ምትደክምበት ህጋዊ አይደለም ተብላ ምትሳደድበት እንዴ ጥያቄው ተነሳ የሚባልበት እነዛው ተመሳሳይ ባንዳዎች ያው ተደርጎ የውጭ ጣላቶችም በፍጹም ኢትዮጵያ ወደ ቀይ ባህር መውጣት የለባትም ብለው የሚረባረቡበት ሁኔታ ተፈጠረ ሁለት ወደብ ሶስት ወደብ የነበራት ሀገር ማለት ነው እና
ይሄ ሁሉ ነገር የተፈጠረው የሀገራችን ሰላም አሁንም የሚደፈርሰው ከበስተጀርባ እነዚህ ኢንተረስት ያላቸው እነዚህ ኢትዮጵያ ታሪካዊ ጠላቶች እነዚህ ኢትዮጵያ እንድትለማ እንድታድግ የማይፈልጉ አገሮች የሚያደርጉት ነው። ኢትዮጵያ በቀጠናው ጎልታ እንዳትወጣ የተፈጥሮ ሀብቷን እንዳትጠበቅ በቃ ሌሎቹ ነገሮች ቅርንጫፍ ናቸው። ኢዚ አሁን የሰላማችን መደፍረስ ውጤቱ ይሄ ነው። ሰላም እርቅ ሲባልም ደሞ ኖ እንዳትታረቅ የሚሉት እኮ እነዚህ ፍታውራሮች ኳላ ሆኖ ነው። ለምን መታረቅ አይደለም የነሱ ግን መንግስት ደግሞ በምንም አይነት መታረቅ ይፈልጋል። እኔ የዚህ የዛሬው ይታችን እንደው በጣም ኮር እንተነ እንዲሆን እንደው ሊድ እንዲሆን መፈልገው ነገር መንግስትም መከላከያም ጦርነት አይፈልጉም። አሁን ባገራችን ላይ ያሉት ሁለቱም ማለት ተገዶ ነው የሚዋጋው። ከቲፒኤልኤፍ ጦርነት ጀምሮ አሁን እስካለው ጦርነት ድረስ ተገዶ ነው። ምክንያቱም ይሄ መንግስት የለውጥ መንግስት ነው። ሪፎርም እያካሄደ ነው። መከላከያ ሪፎርም እያካሄደ ነው። ሰራዊት መገንባት ይፈልጋል። ኢትዮጵያን የሚመጥን ሰራዊት ማቆም ይፈልጋል። ባየር ኃይሉ፣ በእግረኛው፣ በባህር ኃይሉ ይሄን እየገነባ ነው ያለው። ይሄንን ፋታ አግኝቶ መስራት ይፈልጋል። ለምንድን ነው ወደ ጦርነት ውስጥ የሚገባው? ለምንድን ነው ሰራዊቱ ሄዶ እንዲሞትበት? በፍጹም አይፈልግም። እና አሁን እኔ በጣም የሚገርመኝ ስለ ሰላም የሚያነሱ ሰዎች ለምሳሌ ፖለቲካ ፓርቲዎች የሆኑ ይሄ ሰብአዊ መብት ተቋም ነን የሚሉ ግለሰቦች እንደዚህ ታዋቂ ሆነው እንትን የሃይማኖት አባቶች መንግስት ይሄን ጦርነት ያቆም ይሄ መንግስት ለሰላም እጁን ይዘረጋ ዋዳዚት ሚን መንግስት እኮ ሰላም አልቀበልም ሲሉ ሰላም የማስከበር ተልእኮውን አልተወጣም ነበር ይባል የነበረው አይደል በፊት። ስለዚህ ይሄ መንግስት በለውጥ ላይ ያለ በእድገት ላይ ያለ የሀገሪቱን ኢንተረስ ለማድረግ ይሄ የብሔራዊ ጥቅም ለማስከበር ከውጪ እየተናነቀ በዲፕሎማሲ በምን እየታገለ ያለ መንግስት ሰላም ስላልፈለገ ነው ብለሽ እሱን ሰላም አስፈንት ይዋለሽ እንዴ? እሱ መባል ያለበት ሰላም አስከብር ነው መባል ያለበት። በመሰረቱ ሰላም አስከብር የፓርቲ ተልእኮ እኮ ይሄ ነው። ለምን የሸፈተ ኃይል ተቆጣጠረልን ልጆቻችንን እናስተምር አይደል መንገድ ክፈትልን ይሄን ያላደረገ ኃይል ነው ማለት ያለበት አንድ ፓርቲ በህጋዊ መንገድ የገባ ማለት ነው። ይሄ እንደዚህ ነው። ግን አሁን እንደውም አሁን ባለንበት ወቅት ባለፈው ምክር ቤት ስብሰባ ላይ በጣም በሚገርም ሁኔታ መከላከያ አንድ ንዝብ ለይቶ ይጭፈጭፋል እንደዚህ የሚባል ስም የሚሰጠው አይደለም የኢትዮጵያ መከላከያ በመሰረቱ። ህዝቡ ግን ይሄን አይልም። እንዳትወጣ ነው የሚለው ህዝቡ አይደል? ለምን ሲወጣ ትምርት ቤት ይዘጉበታል። ሲወጣ ገንዘብ አምጣ ይሉታል፣ ያግቱታል፣ ሴቶችን ይደፍሩበታል እሱ በሌለበት ቦታ ላይ። ስለዚህ ይሄን የሚያስቆመው እሱ ነው። እሱ ሄዶ ነው አይደለም መከላከያ አለ እንደዚህ የተወሰነ ጊዜ ጦርነት አቁሞ ወይ ወደ ሌላ እንትን ገብቶ አሁን ኢትዮጵያ ውስጥ ባለው ሁኔታ ለአንድ ቀን ተልእኮውን በሆነ ምክንያት ቢያቋርጥ እዚች ሀገር ላይ የሚደርሰው እንትን ከባድ ነው። ስለዚህ ሰላም አስከብር የሚል አጀንዳ ካነሳን እኔና አንቺም ሰላም እንዲያከብር ማድረግ ያለብን ሰላም የሚያደፈርሰውን ኃይል ነው አይደለም እንዴ? ይሄ ማለት ግን አይፈልጉም ብዙዎች ነው መንግስት እንዲያከብር ነው የሚደረገው። በተለይ ደግሞ እኔ አሁን የፖለቲካ ፓርቲ መስራቾች ወይም በፖለቲካ ፓርቲ አደረጃጀት ውስጥ ያሉ ሰዎች ፓርቲ የሚያቋቁሙበት ምክንያት ነፍጥ ማንሳት አያስፈልግም፣ በሀሳብ መሞገት አለብን፣ ስልጣንም በካርድ ነው በምርጫ ነው የሚል እሳቤ ስለተግባባንበት ይመስለኛል። እና ይህንን ነገር ማድረግ ያልቻሉ ነፍጥ ያነሱ ወይም ደግሞ ለውጊያ ራሳቸውን ያደራጁ የምንላቸውን አካላት እነሱም ስልጣን ላይ በወጡ ጊዜ ሊያደርጉ የሚገባቸውን ነገር ዛሬ ላይ ሆነው የሚያውቁት ይመስለኛል። እና አሁን የኢትዮጵያ መንግስትና መከላከያ እያደረገ ያለውን እንደ ተሳሳተ አድርገው የሚያስቡትን መልሰን አንድ ነገር እንድናይፈልጌ ነው። አንደኛ የፖለቲካ ፓርቲ አደረጃጀት ወይም ደግሞ መመስረት ለውጥን ወይም አዲስ ስርዓት መገንባት መፈለግን በድምፅ በምርጫ
مهون سلالة بتسلم يامنو نو كزيو جالو ناكيد منغسر مجان ديوسر نو دو منغرين برو باچو ليلاو بالا فوت جيزيات با تغراي بكل بنا برو يتور نتيدة توست بزو يا سلام يا مامت أطفل لاغوت يالا چون إتوبيا ويان يتلي أيو يهبرا سبكفل هيدو يا سلام شمقل الناس يادرغونا برنا يعني بوقتو ندوم أهون يالوت يا عمارا كل تواقيوج ያደረጉትን እንደውም አላደረጉም በሚዛን ላይ ካስቀመጥ ነው እኛ ሰላም ነው ያለነው ያስፈልግም ነው ያሉት እንጂ ለሽምግልና የተላከን አባት የሃይማኖት መሪ አስተማሪን አልገደሉም አላገቱም በገንዘብ አልተደራደሩምና ምናልባት ምንድነው በዛኛው በኩል ስለነበረው ነገር ካልተማርንበት አሁንስ መንግስት ራውን እንዲሰራ እንቅፋት ይሆን አይሆንም ወይ ተከከል ነው አሁን በመሰረቱ አንቺም የምታቀርቢው ሐሳብ ይሄን ሐሳብ የሚያጠናክር ሐሳብ ስለሆነ ምንድነው አንቺ ጠያቂ ነይ ተጠያቂ ወይ ነይ መላሽ መሆንበት ሂደት መምሰል የለበትም ያስባለው ለምን አንቺም እንደውም ይዞትም ተባባሪያችን ሆኖ እየበጡ ስለሆነ ብንወያይበት ያጠናክርሽ ነው አዎ እና ምንድነው መሰለሽ አሁንም የሚፈልገው አሸባሪ ይኸውልሽ የኛ አንዳንዱን እናቆለጳጵሰዋለን መቼም እንትን ስንል አሸባሪ እኮ ማለት ፍላጎቱን በኃይል በሽብር ሰዎችን ቴሮራይዝ ያደረገ ለምሳሌ አንድ ሰው ሲገደል እኮ ሌላ ሰው እንድታቆም እኔን መንካት ወይም እኔን ሐሳብ መቃወም የሚል መልእክት ለማስተላለፍ ነው ይሄ ሽብር መንገድ ነው እንዲህ የሚያደርጉ ኃይሎች ምንድነው አላማቸው ሰላም አይፈልጉም ስለዚህ ሽማግሌ ሲሄድ አሁን ሁለተኛው ነው ይሄ ባለፈው በንብርክክ እኮ አንዶም ሶስተኛው አራተኛው እንደዚህ ነው በተደጋጋሚ እኮ ተሞክሯል ከዚህ በፊት የሆኑ ቄሶች ሄደው የሃይማኖት አባቶች ሄደው ነበር በገንዘብ ተደራደሩ ቪዲዮ እየቀረጹ እንዴት መጣ እንዴ የተንቀጠቀጡ ሰዎች በቃ ጠበንጃ ደቅ ነው ምን ብለው የሆነ የሚያዋርድ ነገር ይሄ ማለት ሌላ መተህ ነው ለሰላም እንደጠይቀኝ ሰላም የሚባል ነገር የለም ብሎ እኮ በሌላው ላይ ሽብር ለመንዛት ነው ቪዲዮ ቀርጸሽ አንቺ ተመልከች የሰላም ጻር መሆንሽን አሳይተሽ ግን እንደ ጀብድ አስቢ ሁለተኛ ከዚህ በፊት የሄዱ ሰዎች ሰላም ስላሉ አንበርክከው ትልልቅ ሰዎች አስቢ እነዚህ ሰዎች የተለየ ነገር ስላላቸው አይደለም በቃ ክልሉ ላይ የሚደርሰው ልቀት ይሄ አፈና እንደዚህ እንዲቀር ነው ሀገሪቱ ከጦርነት እንድትወጣ ነው ተልኮም ይዘው ነው በትክክል እንግዲህ መንግስት ልኳቸው ነው ይሄን ያሳያል መንግስት እንግዲህ ያረጋውን ትራ ያን አንበርክከኝ ሰው ረሽ ነው እንዴት ነው ለሰላም ተደራደር የሚባለው መንግስት አሁን ከዚህ በኋላ መንግስት ለሰላም ተደራደር ይሄ ለሰላም ተደራደር ያለው ለምሳሌ ባለፈው ምክር ቤት አንድ አብን ተወካይ አቀርቧል ይሄን ጥያቄ ልክ መንግስት ነው የሚወነጀል እንደ ያደረገ ያማራን ህዝብ ጨፈጨፈ እንደዚህ የሚል ነገር እና ለምን በሰላም አይፈታም እሱን አሁን ጠቅላይ ሚኒስትሩ ምን አሉት እስቲ እርሱን ቢያደራድሩ እንደስ ይለናል አይሄድም እዛ አይሄድም አሁን እንደ ያቃቸዋል ሰዎቹን ያቃቸዋል ወይ በዛው ጫካ ይገባል ሰላም ጥያቄ ይዞ ይሄዳል ምን እንዳደረጉት ያቃጋ ብሎ እዛው ጫካ ይገባል እንጂ አሁን በትልቂው አይሄድም እውነት ነው ማንንም አያረጋትም እንጂ እንኳን እሱን ልንገርሽና አሁን አንዳንድ ቦታ ላይ ስትወያይ ሀገር ጉዳይ አሁን ድሮ በኢህአዴግ መንግስታዊ ስርዓት ጊዜ መንግስትን ስታሚ ወይ መንግስትን እንትን ስቲ ነው አረግም በል ምናምን ዲ ምናምን ወይ ግሪሽን ረገጥ የሚያረገው ሰው ወይ ሰው ደፍሮ የማያረገው ይሄን ነው አሁን እኮ የሆነ ቦታ ላይ እንደዚህ ስትወያይ ይሄንን ጽንፈኛውን ኃይል እንደዚህ ነው ስቲ በዚህ ደረጃ እንትን ፈጥሯል ስጋት ስለሚያምንበት አይደለም ሰው ስለሚፈራ ነው እንዴ ምን አገባ እዚህ ውስጥ አንተ አረ እንደዚህ ይላል ለዚህ እንዲህ አይነት ነገር እንዲህ አይነት ድባብ ተፈጥሮ ይያለ ለምንድነው አንድ ፓርቲ እንዲህ አይነት ጥያቄ የሚያቀርበው መንግስትን እንዴት ነው የሚመክረው መንግስት ተገድጄ ነው የገባሁት ይያለ መንግስት እኮ እንግዲህ ከዚህ በፊት ጠቅላይ ሚኒስትሩ ተናግረዋል በቲፒኤልኤፍ ጊዜ ዶላር ነው ምን ተቆሰው ብለዋል አው ዶላር ነው የሚተቆሰው ዶላር ነው አሁን ምናልባት ሌላ ጊዜ እንደው በሌላ አጀንዳ እንተነንላለን እንጂ ይሄ ሃይብሪድ የሚባል
ቀይ ጦርነት የሚባል አለ። ቀይ ጦርነት አንዱ መደበኛ ነው ጎሪላ ያርፍ የምትዋጊበት ነው ቀይ ጦርነት። የዚህ የአምስተኛው ትውልድ ፊፍዝ ጄኔሬሽን የሚባለው ዋርሱ ነው አንዱ እንትን ነው። ሁለተኛው ነገር ደግሞ አንዱ እንትን ኢኮኖሚ ማዳከም ነው። ኢኮኖሚ ሳቦታጅ ይሰራል፣ ኢኮኖሚ ታዳክማለች። ሌላው ደግሞ እሴትሽን ይሄ ሀገር የምትይውን ነገር ታጠፊና ኢትዮጵያ ምን ባላት አናቃተም በቃ ኢትዮጵያ የምትባል ትፈርሳለች። መነሻችን አማራ መድረሻችን አማራ ኢትዮጵያ የሚባል እኛ እንደዚህ የሚል አይሽ ትፈጥሪና እንዲሆኖ ነው። አይሽ ሊቢያዎች ሊቢያን ያፈረሱት እኮ እንዲሆኖ ነው። ሊቢያን መሰሶውን አፈርሰው ሀገረ መንግስቱን አፈርሰው እንዲሆኑት እንደዚህ ነው እንዲህ ይሰሩሻል። ገባሽ? ይሄ ጦርነት ይሄን ሁሉ እያደረገ በህዝብ ላይ አቁምልን ነው። አንድ ሰላማዊ ፓርቲ ቀድም እንዳልሽው ሰላማዊ ፓርቲ እኮ በሰላም ታገላለሁ አይደል ያለው? ልክ ነሽ። በሰላም ታገላለሁ ካለ በሰላም የማይታገለውን ሽብር የሚፈጥረውን ለምንድን ነው መከላከያችን ግብር የምንከፍል? እኛ እኮ ደሞዝ የምንከፍለው። ስለዚህ ሄዶ ያቁምልን ነው መባል ያለበት። እሺ ደግሞ አያቁም አይበሉ ይሄንን እንትናቸው ስለማይፈቅድ ማለት ነው። እነሱ የሚፈልጉት እሱ በአመፅ መጥቶ የሆነ ሽግግር መንግስት የሆነ ምናምን ይሰጠናል ብለው ተስፋ የሚያረጉ ስለሆኑ በመሰረቱ ይህን አያነሱም። እንዳያነሱም አይጠበቁም። ግን ከአንድ ህጋዊ ፓርቲ የሚጠበቀው ይሄ ነው፣ የህግ የበላይነት ይከበር። ቤዚክ ግን አላደረጉም። ጭራሽ ያንን ተገዶ የሚዋጋውን ሳይፈልግ መከላከያ ለምንድን ነው ህዝብ እየሰበሰበ የሚያወያየው? ስለፈራ እኮ አይደለም። ማንኛውንም ኃይል ያወያያል። ለምን የሰላም መንገድ ይሻለናል ነው። እና ይሄንን ተመልሰሽ ከማንም ፓርቲ በላይ ስለ ሰላም እየታገለ ያለውን ኃይል ሰላም እና ቀጥታ አካፋን አካፋ ብለሽ የችግሩን ባለቤት አንጥረሽ አንተ ወደ ሰላም ና ካላሽ መፍትሄ አይመጣም። ይህን እኮ መጋፈጥ አለብን። እና ያንኑ ሰላም እፈልጋለሁ የሚለውን በተደራጀ ሁኔታ ሰው የሚልከውን ምኑን ሰላም አስከብር ማለት ስህተት ነው። ያው ይሄን ከሰሜኑም ከምንም ጦርነት ጋር እናየዋለን። ኮንሲኮንሱ ምናልባት እስቲ ወደ ኋላ ደግሞ መለስ እንበል። እንዲህ አይነት ከየአካባቢው የሚነሳ የጦር ጀብደኝነት ወይም በጦርነት 4 ኪሎን የመግባት ፍላጎት ጉዳይ አንድ ስርዓት ለምሳሌ ኢህአዴግ አሳክቶታል እና እዛ ላይ የሆኑ መስተካከያ መደረግ ባለመቻላቸው ሁሌም ከሆነ ቦታ ላይ ተነስተህ 4 ኪሎ መግባት ይቻላል የሚለውን እሳቤ እንደ ቀላል ነገር እያለፍን መምጣታችን መንግስት እንደ መንግስት ወይም ደግሞ መከላከያ እንደ የጦር ወንጀለኞችን ከዚህ ይጀምራል ወንጀለኝነታቸው። ለምሳሌ ኢህአዴግ ወይም ደግሞ ህወሓቶች በረሃ ላይ ተደራጅተው ገቡ። ከዛ ደግሞ 17 ዓመት ኢትዮጵያን አቆርቁዘው ስልጣን ላይ መጡ፣ 4 ኪሎ ገቡ የሚለው እሳቤ ይህንን ቀድሞ ባለመከላከል ይህንን ህግ እንደ በህገ መንግስት ደረጃ ባለማስቀመጣችን ሌሎች ተመሳሳይ ስህተቶች ለመፈጠር ምክንያት ሆኗል ብዬ አስባለሁ። ዛሬም 4 ኪሎ እንገባለን የሚሉት ያው ተመሳሳይ በተመሳሳይ መንገድ ነው። እና በጣም የሚያሳዝነው ነገር በዚህ ኢትዮጵያን በማቆርቆዝ በማፍረስ ሂደት የመጡ የጦር ወንጀለኞች ተብለው የታሰሩ አላየንም። ለምሳሌ ኢህአዴግ ነው አደለ አገሪቱን የመራው። ኢህአዴግ ስብስብ ደግሞ ኢትዮጵያን ሲወጋ ነበረ። ጭራሽ የኢትዮጵያን ባህር በር ቀይ ባህራችንን አናስደፍርም ሲል የነበረን የደርግ ዘመን ሰራዊትን 20 ዓመት እስር ቤት አቆርቁዘዋቸዋል። በተቃራኒ መሆን ሲገባው ማለት ነው። እና ይሄ ስህተት ዝም ብለን ችላ ብለን ያለፍ ነው ያላየ ነው አይመስልህም ወይ? ምናልባት የጦር ወንጀለኝነት እንዴት ነው እንደሚገለጸው? ትክክል። አሁን ተጠያቂነት ወንጀል የሆነና ወንጀል ያልሆነን ነገር ለይቶ ዲፋይን ማድረግ ይሄን በዜጋው አይምሮ ውስጥ መቅረጽ አስፈላጊ ነበር። አሁን እንዳልሽው ነው። አሁን ሞዴልም እኮ የሚያያቸው ሰዎች አሉ። ለምሳሌ አሁን ከቲፒኤልኤፍ ጋር በድርድር ተፈታ። እንግዲህ ዓለም አቀፍ የድርድር ልምዶች እንደሚያሳዩት በጦርነት ውስጥ ተዋናይ የነበሩ መሪ የነበሩ ሰዎች አንዳንዴ ስልጣንም ሼር ያደርጋሉ፣ ይካፈላሉ።
ግን ደግሞ የመጀመሪያው ነገር ተጠያቂነት ማስፈን ነው። ቀጥሎ ለትውልድ ምን ያስተላልፋል የሚል ነገርም መታየት ያለበት ነው። ትክክል ነው ትክክል ነው። አሁን ስብሐት ነጋ ናቸው መጀመሪያ የተፈቱት ስምምነት ይደረግ ሲባል። እንግዲህ ይሄ በብዙ ጫናዎች የተፈጸመ ነገር ነው። ይሄ ለእርቅ ዝግጁ መሆንን ለማሳየት፣ ለሰላም ዝግጁ መሆንን ለማሳየት ነው። እሱ የፈጠረው ነገር ግን ብዙ ነው። በጣም አዎ። ስብሐት እንኳን ተፈቶ የለም ወይም ሌላ በአማራ ክልል ካሉ ምንም አሁን እነ ዘመነ ካሴ ስብሐትም መሆን ወይ ጌታቸው ረዳም መሆን እኮ ቢያንስ ነው። ይሄ እነሱ በርግጥ በዚህ ደረጃ አይደለም። እነሱ ሌላ መንግስት የሚባል ሁሉ አጥፍተው የእነሱን ዳይነስቲ የእነሱን ዘውድ እዛ መጫን ነው የሚፈልጉት ተናግረዋል። ስልጣን ሲሰጡን ብቻ ነው የምንደራደረው አሉ። አሁን ስልጣን ሰጥተሽ መደራደር የሚባል ነገር ምንድን ነው? መሸሽ ነው እንጂ ለእነሱ ቁጭ በሉ ብለሽ ግን እንደሱ ነው። ዞሮ ዞሮ ግን የፈለገ ነገር በጦርነቱ ከባድ ጉዳት እንኳን ቢደርስብን እኛ እንተርፋለን። ለምን ተደብቀው ነው የሚያዋጉት? ከዛ በኋላ ስብሐት፣ ከዛ በኋላ ጌታቸው ተደራድሮ እንዲህ አይነት ነገር ይፈጥራል። እንደሱም ሆኖ አሁን የድርድሩ የተጠያቂነት አለ የሚል አለው። አሁን የፕሪቶሪያው ስምምነትም ተጠያቂነት አለ። አሁን ተጠያቂነትን ለመሸሽ የሚደረጉ መፍጨርጨሮች ታያለሽ። አሁን ትግራይ ውስጥ ተጠያቂነት ሲረጋጋ የሆነ ነገር ሲመጣ ተጠያቂነት ይኖራል። አሁን የሆነ የታጠቀ ኃይል አለ፣ እሱን ይዞ ማስፈራራት አለ። እሱን ይዞ ያኔ ጠላቴ ነው ከሚለው ኃይል ጋር አሁን ከኤርትራ ጋር እንሰራለን ከምን ይሄ ሁሉ ማስፈራሪያ ነው እና አድርጎ ያን ተጠያቂነት ለማዳን እነዚህ የመጨረሻ እድሜያቸው ላይ ያሉ ሰዎች ገባሽ ምንድን ነው የሆነ ቦታ ላይ እኮ እኛ ጀኒውን ብንሆን ለሰላም ትክክለኛ ቅን ፍላጎት እኮ ቢኖረን ይቅርታ ጠይቀን እኮ ነው ይቅርታ መጠየቅ ያስፈልጋል። አሁን በዚህ የፕሪቶሪያ ስምምነት ይቅርታ የሚባል የለውም። ስለዚህ አሁን ቲፒኤልኤፍም ልክ ሚዲያው ሲጀምር አሁንም ጄኖሳይድ የተፈጸመብን እሱን እንግዲህ እናየዋለን። ምናልባት ያው አሁን በቅርቡም የሰሜን እዝ የተጨፈጨፈበት እንትን ተቀምጧልና ከሱ ራሱ ምንድን ነው የምንማረው? እሱ እንደው ሪግሬት የማድረግ ነገር እና መጨፍጨፍ ነበረብን አይዘር እሱን ትቶ እኛ እንዲህ ያደረግ ነው እሱ እንዲህ ሊያጠቃን ስለሆነ ነው የሚል ሽፋን ሰጥቶ ተለባብሶ እንደዚህ ማለፍ ነገር ተጠያቂነት መኖር አለበት። ትክክል ነው። ከተጠያቂነት ሰው መማር አለበት። አለበለዚያ ነገም ተነስቶ ሌላው ያመጻል፣ ጫካ ይገባል። አሁን ኢትዮጵያ ውስጥ ስልጣን የሚያዘው በጠበንጃ ነው የሚል የመጣ ልምድ አለ። እሱን በህገ መንግስት ደረጃ እኛ እንደው መሻሻል አለበት የሚል ሀሳብ ከመጣና ማህበረሰቡ ከተግባባበት አንዱ ሀሳብ ይሄ ቢሆን አስባለሁ። ሁል ጊዜ ይሄ ጦር መሳሪያ ስለአነገብኩ ወይ ደግሞ በተለይ ደግሞ የሚያሳዝነው ነገር ያንን ጦር መሳሪያ እኮ ምንድን ነው የሚባለው የሚያገኙት ኢትዮጵያን ለማፍረስ ከሚፈልጉ ከጠላቶች ነው። እና የኢትዮጵያን ህዝብ ለጦርነት ዳርጎ ህዝቡን ለረጅም ዓመታት በጦርነት አሽቶ የኢትዮጵያን ኢኮኖሚ አድቅቆ እንዲያድቅ የተሰጠውን መሳሪያ ከኢትዮጵያ ጠላት ከተቀበለ በኋላ የኢትዮጵያ መሪ ነኝ የኢትዮጵያ ንጉስ ልሁን ማለትን እንደው በህገ መንግስት ደረጃ ማስቀመጥ የለብንም ወይ? በጦርነት የሚመጣ ምንም አይነት የስልጣን ምንድነው ሽግሽግ ወይም የሚሰጠው ኃላፊነት የለም በሚል ቆራጥ የሆነ ነገር ያስፈልገናል ብዬ አስባለሁ። ብዙ ጊዜ ደግሞ በጣም የሚያሳዝነው ነገር አሁን በትግራይ በነበረ ጦርነት እንግዲህ የክልሉ ፕሬዚዳንት የነበረው የዛኔ ዶክተር ደብረጽዮን ጦርነት እኮ መጨረሻው ድርድር ነው እያለ ነው ወጣቶችን ወደ እሳት ሲቆሰቁስ የነበረው። እና በተመሳሳይ አሁንም ድርድር የሚል ሀሳብ የሚያነሱላቸው ሰዎች አሉ በአማራ ክልልም። ግን ደግሞ ወጣቱም እያለቀ ነው፣ ማህበረሰቡም የሚገባውን ማህበራዊ አገልግሎት እያገኘ አይደለም። ባለፈውም አንስቸው ነበረ፣ አሁን ገበሬው በዚህ ሰዓት የሚሰራቸውን ስራዎች ወሳኝ የሚባለውን ጊዜ ለጦርነት እየሰጠን ከዛ በኋላ በድርድር ነው የሚያልቀው ማለት ምን አይነት ቀልድ ነው የተያዘው? አሁን ማለት አደጋ አለው ይሄ አስተሳሰብ።
تورنت بيزنس هو لاهون جبتوشال بيزنس نو عندنا كوتش ارداتا يقبلالو نزي كو اهو نيشني مريوچ اونغ مريوچ كو هابتاموچ ناچو هابتاموچ ناچو ك نزي وچي ايتوبيا طلاتوچ بتككل دغاف يارغولاچوال هين سيارغو نو ينوروت اندغنا ورك ياوطالو بايزوت بوتا بمساسلو حزب يجرفالو ياغدالو هين هالغنزب امطايلالو ليلاوم ودزي نغد لمقلاقل يغبال مري هونو يزي تكافاي لمون لك كبقطتنيا منغد اند درجيت هونو زرفو بايدرسو بغلو يزرفال طبنجا يزو غبطو اونا ماراكل يهونا يالو هينو ኦሮሞ ያከለለ ይሆነ ያለው ሄ ነው በየመንገዱ ያስቆምና ይሄናል ብራምታ ስልክ ደውለው እንደዚህ ያደርጋሉ ይሄንን ማድረግ በወንጀለኛ መቅጫም ያው ወንጀል ነው በህገ መንግስትም በአመጽ መንግስት መገልበጥ አይቻልም ይመስለኛል አለ ነገር ግን ምንድነው አተገባበር ላይ ነው አሁን አተገባበር ላይ ነው ሰዎች ይሄን አድርገው ለምሳሌ ሰው ያገቱ ሰዎች ፍርድ ቤት ቀርበው ምንድነው የሚወሰንባቸው ራሱ ዝም ብለ በወንጀለኛ መቅጫ ስናየው ፍርድ ቤት ቀርበው የሚወሰንበት አንዱ ይሄ ነው ሁለተኛ ማህበረሰቡስ ይሄን ይጸየፈዋል ወይ እንደዚህ የሚያደርገውን አካል ቀድም ያለው እኮ ነው ለነዚህ ሰዎች የሚሟገቱ የፖለቲካ ኃይሎች አሉ እንዴ ለሚያደርግ ኃይል ፖለቲካ በፖለቲካ ነው የሚፈታው ካሉ በኋላ የሌሎችን ስተት ግን እንደ የመንግስት ስተት አድርጎ እንደዛ አድርጎ አሁን ባለፈው ኦሮሚያ ውስጥ የተወሰኑ ሲቪሊያንስ ላይ ጉዳት ደረሰ ተባለ እና አንድ ፓርቲ መግለጫ ሲያወጣ ምንድነው ያለው እንደዚህ ደረሰ መንግስት ይሄን አደጋ መከላከል መቀነስ ይችል ነበር ምናምን መጀመሪያ ያን ያደረገውን እኮ ተጠያቂ ያላረገው ያን ያደረገውን ስሙንም አልጠራም መጥራት አይፈልጉም ገብቶሻል እና አንድ ቀን ወጣ ስለ ያፈነኛል ብሎ ይሁን ምን ይሁንል ብቻ መኮነንም ይፈልጉት አንዲት ደካማ ነገር ስትፈጠር ቶሎ ብሎ ለመንግስት ይሄ ደግሞ የሚገለው እኮ አካል ከመጀመሪያው ይሄ ለውጥ አገሪቱ ውስጥ ከመጣ በኋላ ጠቅላይ ሚኒስትር አብይ ወደ sultaan ከመጣ ጊዜ ጀምሮ ሲደረጉ የነበሩ ግድያዎች ሲደረጉ የነበሩ አፈናዎች የመሳሰሉት መንግስት መምራት አልቻለም እኛ ከወደቀን ቻገር ተወድቃለች ብለን ነበር ይሄው ለማለት ነው የሚደረገው የሚገደለ ደቡብ ውስጥ በተጂ ወላይታና ሲዳማ በየቦ ቡጂና ቦረና አንድ ያደረጉ ተለኩሶ ከዛ ይሄ አደርገሽ በዚህ ትርፍ ለማግኘት ነው እንግዲህ እና ጫሉ እንግዲህ ያናስተውሳለን ትልቁ ነገር ይገሉና መንግስት ገደለም ይላሉ እኮ ያው ስትመረምሪው መንግስት ሊገልም ይችልበት ምክንያት የለም ብለሽ ተረጃለሽ እንጂ ግን ገደለ እነ ዶክተር አምባቸው ሲገደሉ ግልጽ ሆኖ እንግዲህ ያው የተፈጸመው ለምን አላማ እንደሆነ እየታወቀ በነገርሽ ላይ ይሄ የአማራ ክልል መፈንቅለ መንግስት በኃይል ወደ sultaan የመምጣት እንትን የተጀመረው ያኔ ነው በጣም አዎ ያኔ ነው የተጀመረው እና ለዚህ ነው ጦርነትን መንግስት የነዚህን ሰዎች አገር የማጠራመስ አገር የማፍረስ ሴራ አከሽፋለው ብሎ ወደ ውጊያ የገባው እንጂ ውጊያ ስለፈለገ አይደለም ወይም አሁን ለምሳሌ ልዩ ኃይልን ሪፎርም አደርጋለሁ አለ በቃ አማራ ትጥቅ ልትፈታ ነው እንደዚህ ልትል ነው እንደዚህ ልትል ነው ግን እኮ በዛ ጊዜ ግርማ የብልጽግና ያማራ ክልል በጣም ኢትዮጵያ የሆነ ሰው ለሰላም በጣም ይሰራ የነበረ ሰው እንደውም እሱ ያለው ነገር ለጥቀስና ምን አለ እሱ በሁሉ ጊዜ ሳይው መሳዘነኝና እውነት በቃ ይሄ ኢትዮጵያ ውስጥ ያለን ጦርነት ማጠንጠኛ የሆነ ነገር ነው ራሳቸው ገለው ይላል ራሳቸው ፎቶ አንስተው ወይ ቪዲዮ ቀርጸው ራሳቸው ያለቅሱልናል ራሳቸው ይከሱናል አለ ይሄ ነበር የሚደረገው ይገላሉ ቪዲዮ ቀርጻሉ ከዛ በኋላ መንግስት ገደለ
ይላሉ። እና መግደል ስለዚህ በዘረፋም ይሁን በምን ተጠቀሚያለሽ ወይም ተከናቃኝሽን ታሰግጃለሽ ከዛ ደግሞ መንግስትን ተከሽበታለሽ እንደዚህ የሚያደርግ ኃይል ባለበት መንግስት ይሄን ከመከላከሉ እጪ ምንድነው የሚያደርገው እሺ ይሄንንም ያደረጉ ይኸውልሽ ይሄንን ሁሉ ያደረጉ በዚህ ተጠያቂነቱ ነው እንደዚህ ሰው እየጨፈጨፈው የራሳቸውን ዜጋ እየገደሉ በሰላም እንፍታው ይላቸው በሰላም እንፍታው ሲላቸው ደግሞ የፖለቲካ አጀንዳ ይላቸው የለም እኮ አሁን መንግስትን እኮ እነዚህ የሚከሱ ሰዎች በሰላም አልፈታም የሚሉት እሺ ምን ጥያቄያቸው ነው ያልመለሰው እንደሱ የሚጠይቁት ጥያቄያቸው ምንድነው 4 ኪሎ መግባት 4 ኪሎ ስለዚህ ይሄንን ያልመለሰው ጥያቄ እሱ ነው ምናልባት አንድ እንደ በሽታ ማለት የተጠናወተን እንደሆነ ያልገባን ጉዳይ ከሌላውም ስተት ያልተማርንበት ብዬ ማሰበው በትግራይ ጦርነት ወቅት የሰላም አስከበር ሂደት ውስጥ የፖለቲካ ፓርቲዎች ያንን ጉዳይ መኮንን ሲገባቸው በህወሓት በኩል ከሄደ ነበርውን የጦርነት ቅስቀሳን መኮንን ሲገባቸው አብረው ወደ በርሃን ይወጡትና ምናልባት ይሄን ነገር ደጋግመን አውርተናል አሁን ባለው ስተት በአማራ ክልልም ይሆን ያለ የአማራ ክልል ነው ክላለንም ይሉ ፓርቲዎችም እየደገሙት ያለ ስተትም ይመስለኝ ይሄን የጦርነት ቅስቀሳን እንደ ትልቅ ወደ ስልጣን የመሸጋገሪያ ድልድይ አድርጎ የሚያስበውን አካል ከመኮንን ይልቅ ወደ መንግስት እና ወደ መከላከያ ፊቱን ያዞረበት ምክንያት ትላንት እዛ ላይ የተሰራውን ስተት እያስከፈለ ያለውን ዋጋ የተማማርንበት አይመስለኝም። በወቅቱ እነዚህ በርግጥ ሁሉም ህጋዊ ነበሩ ማለት አይደለም በፖለቲካ ፓርቲ ምንድነው የሚባለው ፍቃድ ነገር ግን ማህበረሰቡ እንደ ፖለቲካ ፓርቲ ተቀብሏቸዋል። የተወሰኑትም የምርጫ ቦርድ ህጋዊ ውቅና ያገኙ ነበሩ። ከተወሰኑት በትግራይ ዲሞክራሲያዊ ፓርቲ ዶክተር አረጋዊ ከሚመሩትና አረና ከሚባለው እንደርታ በኋላ ነው የመጣው። የተወሰነ በስተቀር አብዛኞቹ አብረዋቸው ወደ በረሃ ነው የወጡት። የፖለቲካ ፓርቲ ሆነው በሐሳብ ህወሓትን እንሞግተዋለን ብለው ህወሓትን ወደ ስልጣን እናወርደዋለን ብለው ተቋቁመዋል ብለው እነት ይሁን ውሸት ህዝቡ ግን አምኖታል ተቀብሎታል። እነዚህ ናቸው ተመልሰው ወደ ጦር ሜዳ አብረዋቸው የተጓዙትና ይሄን ነገር መንግስት አሁንም በሌላ እየታማየት ያለበት ይመስለኛል። ፓርቲዎችም ተባባሪ ከመሆነው እንደሱ አሁን ፓርቲ ብቻ አይደለም አሁን አንቺ ባነሳሽው ላይ ግለሰቦች እኮ ከዛ በፊት ከቲፒኤልኤፍ ጋር የመስመር ልዩነት ፈጥረው የወጡ ሰዎች እንደ ጀነራል ጻድቃን አይነት ሰዎች እኮ አብረው ተሰልፈዋል። መሰለፍ ብቻ አይደለም መሪ ሆነዋል። መሪ ሆነዋል። አሁን ምንድነው? አዲስ አበባ እየገባን ነው ብለዋል። ደረጃም ብለዋል። ቦታ ይዘው እነስዬ አሁን ስዬ እንግዲህ በዛ ስርዓት ውስጥ በቲፒኤልኤፍ በዚህ በመለስ ዜናዊ ቡድን ብዙ ነገር የደረሰበት ሰው ነው። ኢትዮጵያኖች ስዬን ነፃ ለማድረግ ብዙ ዋጋ ከፍለዋል። ግን አስቢ ያ የፍትህ መጓደል የደረሰበት ሰው ከነ ቤተሰቡ ነው። ከነ ቤተሰቡ ወንድሞቹ እህቶቹ ናቸው የታሰሩት የአብርሃም ልጆች በሙሉ የሚባሉት። እና እነዚህ ሰዎች ጫካ ገብተዋል። ባይገቡም ጦርነቱን የሆነ ቦታ ሆነው አግዘዋል። አግዘዋል። አዎ ልክ አይደለም መንግስት አላሉ ማለት አይ ቲፒኤልኤፍ ልክ አይደለም አላሉ። በሰላም ፍታ አላሉ። ፌደራል መንግስትን ነበር ሲያስፈራሩ የነበሩት እሱ ያኔ ጦርነቱን እየፈራም ጭምር ለምን የተደራጀ መንግስት አልነበረም እኮ አልገባም ወደ ጦርነት ለመግባት አልፈለገም። እና ይሄ ነገር ጦርነትን የፖለቲካ ፍላጎት ማስፈጸሚያ ብቻኛ አድርጎ የሚያይ ኃይል ተፈጥሯል ኢትዮጵያ ውስጥ። በቃ ይሄ ነው ሲወርድ ሲዋረድ የመጣው። ደርግ ኃይለስላሴ እንገለበጠ ኃይለስላሴ ነው ያደገለበጠ። ከዛ ደግሞ ኃይለስላሴ ይሄ ጊዜ ነበረ ባይዘው ይሄ ጊዜ ነበረ። አሁን በሪፎርም አይደል መንግስት የተለወጠው በአመጽ በጦርነት እኮ አይደለም የተለወጠው። ነብዩ እኮ ወደ ስልጣን የመጡት በሪፎርም ነው በሰላማዊ ሽግግር ነበረ። አሁን በዚህ ጊዜ ነበረ እንትን ማድረግ የምንችለው ለመጀመሪያ ጊዜ እንደው የፖለቲካ አቋም አይደለም ይሄ እኔ መርጫለሁ እንደዚህ ጋር
ምርጫ ተደርጎ ትክክለኛ ምርጫ ድምጽ ተቆጥሮ ወደ ስልጣን የመጣ መንግስት አሁን ነው የተፈጠረው። ብዙዎችን ያቆረፉ ሰዎች ወደ ሀገር ውስጥ እንዲገቡ አድርጎ ያው እንግዲህ ጦረኝነቱ ከራሳቸው አይመነጭም ብለን አምነናል ሁላችንም። ተልእኮ ነው ሀገርን የማፍረስ ተልእኮ ስለተሰጣቸው በሰላማዊ መንገድ ምርጫ ይደረግ በሪፎርም መንገድ መንግስት ይምጣ የነሱ ጉዳይ እንዳልሆነ ያው እናጠቃልለው ጉዳዩ ሌላ እንደሆነ እናውቀዋለንና ምናልባት በዚህ ክርክሪት ግን መቀጠል ስለሌለብን ነው ምንድነው መፍትሄው ወደሚል የመጣ ነውና ምናልባት የማጠቃለያ ሐሳብ ልቀበል። በተለይ ደግሞ ጥቅምት 24 ያው መከላከያ የሰሜን እዝ የደረሰበትን አደጋ እናውቃለን እልቂቱን እናስታውሳለን። ግን በዛ ልክ ያስታወስነው ነው ወይ ታሪኩን የነገርን ነው ወይ ለትውልዱ ያሚ መስለኛል። ተመልሶ ወደ አላስፈላጊ ግጭት የተገባው በአማራ ክልልም ለመከላከያ መስጠት የሚገባንን ክብር እየሰጠን ነው ወይ? መልሰን ህይወቱን አደጋ ከአገርን ከመከላከል አንጻር የውጭ ወራሪን የውጭ ኃይልን ከመከላከል አንጻር ስራ እንዳይሰራ የአገር ውስጥ ብጥብጥ ላይ ምናልባት ስራ ላበዛንበትም ወይ? ይሄ ነገር ትላንት ከነበረው ስተት ህዝብ የሚማርበትን ኢቭን በአማራ ክልል ያለውን እኮ ጉዳይ ህዝቡ ሞቶ በተወሰነ መንገድ መቃወሙን ጀምሮ ነበርና ያንን ማስቀጠል ነበረብን ብያስባለሁና ጥቃቱን ትንሽ አስተውሰነው ድጋሚ እንደሱ አይነት ነገሮች በሀገር መከላኪያ ላይ ከፈጣሪ ቀጥሎ የሀገር መከላኪያ ሳይተኛ ሳይንቀላፋ ይጥብቀናል የሚል ህዝብ ባለባት ሀገር እሱን ደግሞ ወደዚህ ሁሉ አደጋ የሚያስገቡትን አካላት እንዴት ነው መኮነን ያስቅም ያለብን? ህዝቡ ምን ማወቅ አለበት በዚህ በመከላከያ ጥቃት ዙሪያ? ኦኬ እንዳልሽው እሱም አጠቃላይ እናደርጋለን። አንድ ነገር ይሄ ከሰላማዊ ድርድር ጋር ባለቤት ስላለው ጋላቢ ስላለው ኢትዮጵያ ውስጥ ያለ አማጺ በሙሉ በራሱ የቆም አይደለም። ሊታረቅም ብሎ በራሱ አይታረቅም። አንድ እነዛ ነው ይሉታል ይሄን ብለው ቀድሞ ሁኔታ ምንም ገና ለድርድር ሳይቀመጥ ተኩሳቁ መሽኮ ነው ድርድር የሚባለው። እሱን ሳያደርግ ይሁን ቀድሞ ሁኔታ ምን ስልጣን የሚል ማይመለስ ልክ ይሄ ለዚህ ማሳያ ከሸኔም ጋር አሁን በታንዛኒያ ድርድር ሲደረግ ነበር ባለፈው። ድርድር ተደርጎ አፍሪካ ህብረት ነው አደራዳሪ ኦልሞስት በሰላም ሊፈታ ነው ሲባል እነሱም ተስፋ አድርገው ወደ ጥሩ ደረጃ ላይ ደርሶ ይያለ እነዚህ ለደረደረ ሄዱ ሰዎች ይወጡ ይደዋወሉ ነበር። እንደውም ኦንላይን ሁሉ ማብራሪያ ሲሰጥ ነበር ጃልማሩ። እንደዚህ እየተደረደሩ ምን አሉና የሆነ ሰዓት ላይ የመጨረሻው ይፈረማል ተብሎ በሚጠበቅበት ጊዜ አንደኛ ኦሮሚያ ሄጫፌ መስተዳደር ውስጥ መግባት አለብን እና አስተዳደር አሉ። አንደኛ አንዳማ ሲሃይ መጥቶ ማስተዳደር ይሄ በሌላው ዓለም እንደዚህ አይነት የሰላም ጥያቄ የሰላም ድርድር አለ ወይ? ይሄን ወይ አልተመረጠ መጥቶ ብቻ ስልጣን ስጠይ ነው አንድ። ሁለተኛ ደግሞ የታጠቀ ኃይላችን ትጥቁን ሳይፈታ ኦኬ አንድ የኦሮሚያ ኃይል ሆኖ ይቀጥል አሉ። ሁለት የታጠቀ ኃይል በአንድ ሀገር ሁለት መንግስት ማለት ነው ይሄ። ስለዚህ እንዲህ የሚል ላለመስማማት ራሱን ያስማማ በቃ አዎ እንደዚህ አይነት ነገር ይሄን ፈጠረ እንዲናቸው በሙሉ ኢትዮጵያ ውስጥ ስትመጪ። ሌላው አንድ ነገር ሶማሊያ እና አንድ ገጠመኝን ላንሳና ሶማሊያ እንዲህ እየፈራረሰች በነበረችበት ጊዜ እንግዲህ ቆይቶ ኢትዮጵያ ሰራዊትም ሄዶ በብዙ የፖለቲካም የአደራዳሪዎችም ተጽኖ ወደ ሰላም መጥተው እንደ መንግስት ቆመዋል። አሁን ወደ ኋለኛው ዘመን ወደዛ ሄደ ማን ነው ወደ አሁኑ ዘመን ወደ ኋለኛው ዘመን ሄደ ሲታይ እንደተጀመረ ዚያድ ባሬ እንደወደቀ ሁልጊዜ ሶማሌን ተዋጊዎች ለማስማማት ድርድር ይደረጋል። ሶማሊያ ውስጥ እልቂት ነው፣ ሶማሊያ ውስጥ ዘረፋ ነው እና ድርድር እንደዚህ ሲደረግ አፍሪካ ህብረት እና ያን ጊዜ የዛሬቱ ኢትዮጵያ ጋዜጣ ላይ ሰራ ነበር። አፍሪካ ህብረት አንድ የድርድር ጉባኤ ተደርጎ እኔም እንደ አንድ እንትን ተገኘሁ እዛ እና አንዲት ሶማሊያዊት ለአንድ የውጭ ሚዲያ ተሰራ ነበር እዛ ተገናኘንና ስናወራ እዚህ ኢትዮጵያ ውስጥ ያደገች በደንብ እንትን ያለች ነች እና ተገኝታስ ምን ትጠብቂያለሽ አልኳት። ለምን ስልችቶታል የሶማሌ ህዝብ በቃ ሰላም አጥቶ ምን ብሎ በስደት በምን አልቋል እዛ ውስጥ እርስ በርስ እየተጋደለ እና ምንድነው የምትጠብቂው ስላት አለመስማማት አለች።
እንዴት እንደዚህ ምንም ተስፋ ታደርግም ስላት እነዚህ ቋለች እነዚህ ተላዩ የጎሳ ሳማሪዎች እነዚህ ተላዩ ተዋጊ ቡድን የሚመሩ ኃይሎች ይሄ ጦርነት ቢዝነስ ስለሆነ ለነሱ ላለመስማማት ተስማምተው ነው የሚመጡት አለች መጀመሪያ ላይ ልክ ይሄሉ ኡኩን ሲልኩ እንዳትስማማ ገባሽ እና ተስማ እንዲህ ብለው ስለሚመጡ ስለማቃቸው ነው አለች ያው እንዳለችው ያው አልተስማሙ እና ሌላ ጊዜ ማለት እንዲህ ሆኖ ነው የቀጠለው እንደዚህ አይነት እንትን ነው ያለው እኛ ጋር ገና ሲጀመር ላለመስማማት ተስማምቶ ተነግነግር ያለው ብትታረቅ ብትታረቅ ሰው እኮ ትንሽ ስለ ሰላም ያነሳ ሰው እኮ እዛው ውስጣቸው ማለት ነው እንዴት አባቱ እንደዚህ እኮ ብለው እናጥፋ የሚሉ ናቸው እና ወዳልሹ እንትን ልምጣና ሰሜን እዝን ያው ተዘክሯል በብዙ ሚዲያ በመድረክም ተዘክሯል እኔ ግን እስቲ በሁለት አይነት መንገድ ለዘክረው እሱም አንዱ በከፈለው መስዋዕትነት በተፈጸመበት ግፍ አንዱ ሁለተኛው በጀግንነቱ ከዛ ከበባ ውስጥ ከዛ ጭፍጨፋ ውስጥ ወጥቶ ተመልሶ በህግ ማስከበር ውጤታማ የሆነ ሰራዊት ነው የሰሜንስ መሪዎቹን በዚህ ማድነቅ ይቻላል ይሄን ይመሩ ከመሃል ሀገርም ሄደው ከሲቪል ማህበረሰብ ጥሪ ተደርጎላቸው መጥተው የቀየሩት ማለት እዛ የነበሩ የሜካናይዝድ ኃይሎችን በሙሉ ቲፒኤልኤፍ የራሱ ኃይል አድርጎ አስቦ እንደተበላቁ ማለት ነው ያው ከጃዩት ምናምን ብሎ ይሄን ሰርቶ ሂሳብ ነው ወደ ጦርነት የገባው ግን ሜካናይዝድ ክፍለ ጦሮች በጣም ጠንካራ የሚባሉት መሳሪያቸውን ይዘው ወጥተዋል ይቀራል የተደመሰሰም የተመታም የተጎዳም አለ በከበባ ውስጥ ቆይቶ አንዳንዱ 5 ቀን 6 ቀን ተዋክቶ ሌላ ኃይል ሲደርስለት አብሮ የዛ የመልሶ ማጥቃቱ አካል ሆኖ ያጠቃል እዛው አንዳንዱ በብዙ ጉዳት አንዳንዱ እንደ ዩኒት የተደመሰሰ አለ ግን ሰባተኛ ስምንተኛ ሜካናይዝ እነዚህ ትልልቅ ግዙፍ የሜካናይዝድ መሳሪያዎቻቸውን ይዘው ወጥተዋል አምስተኛ ሜካናይዝድ በዚህ በምዕራብ በኩል ያን ኃይሉን ይዞ በብዙ ቀን በከበባ ውስጥ ቆይቶ ተዋክቶ ሌላ ኃይል ደርሶለት የምዕራብ ኮሪደርን ዘግቶ ከዛ ከደረሰው ኃይል ጋር ይሄ የምዕራብ ኮሪደር ተከፍቶ ቢሆን ኖሮ ያን ጊዜ ህግ ማስከበር የለም ምን የለም ለምን በኋላ በአውሮፕላን አይደል በድብቅ ግብጽ መሳሪያ ስታስገባላቸው የነበረው የምዕራብ ኮሪደር ከፍተው ቢወጡ ከሱዳን ጋር ይተሳሰራሉ በቀጥታ ከነዚህ ካዝማቾቻቸው ጋር ግዙፍ መሳሪያዎችን ይቀበላሉ ወይ ፋይናንስ ድጋፍ ያገኛሉ ከባድ ነበር የሚሆነው ይሄን አድርጓል ስለዚህ ሰሜንዝን በጀግንነቱ እንዘክረዋለን በደረሰበት ጉዳትም እንዘክረዋለን ይሄን ነው እኔ ማንሳት የምፈልገው ሁለተኛ የሰሜንዝ ላይ የደረሰ ጉዳት ጭፍጨፋ ግፍ ወንጀል የትግራይም ህዝብ ላይ የተፈጸመ ወንጀል ነው ኪሳራው የትግራይ ህዝብም ላይ ነው ይሄ የደረሰው ሰሜንዝ የትግራይ ህዝብ አገልጋይ ነው ሰሜንዝ የትግራይ ህዝብ የኢኮኖሚ መሰረት ነው ይሄን በግልጽ እናገራለሁ እኔ ስለኖርኩ እዛ ትግራይ ውስጥ ሰሜንዝ ውስጥ ያሉ ማመራሮች አብዛኞቹ ጓደኞች ስለነበሩ ምን ያው የመከላከያ ሰራዊት አካል ሆኜ የቆየው ስለሆነ እና ሰሜን እንትን ኮይ ትግራይ ህዝብ ይሄ አንዱ ደሞዙን ተቀብሎ ለትምህርት ቤት ማሰሪያ ለውሃ ጉድጓድ ማስቆፈሪያ ለመንገድ ማሰሪያ ነው የሚያደርገው እውነት ነው የምነግርሽ እኮ ያው የትራንስፖርት አይኖረውም ነበር ቤተሰቡን የሚረዳበት በቃ ይሄን አደርግ እየተባለ ያደርግ ነበር ያደርጋል ህዝባዊም ነው በተፈጥሮ አረም ያርማል ሄለን ያው ያየሽው ነው ብዙ ጊዜ ተነገረለት ነው ሌላው የሚያገኘው እንደሞዝ እኮ ዛው ትግራይ ውስጥ ተዝናንቶ ዛው ትግራይ ውስጥ ይሄ ንግዱ እንትን ውስጥ ገንዘቡ ገብቶ ልውጥ አድርጎ ነው አይደለም የሚያደርገው አሁን ትግራይ ምንድን ነው ያለው አሁን ስታየው እሺ ሁለተኛ የኢትዮጵያ ሰራዊት እንዲህ ሳይተደፈረ ምናው ለፖለቲካ ፍጆታ ያን ጊዜ እንደዚህ አይነት ባህር የለው ምን ደሰራዊት ስታየው ነገር ግን አሁን የኢትዮጵያ ሰራዊት በሌለበት ስንት ሴቶች ናቸው የተደፈሩት በጣም በቁጥር እኮ ይታወቃል አሁን ባለፈው ፎቶቸውን አውጥተው ማህበራዊ ሚዲያ ላይ እንደውም ካርካይቭ ነው ብታገኙ
እንትኔል የተገደሉ ሴቶች ሴቶች ምን በመግደል ለፖለቲካ ለማመጣቀም ያነሱ መዋል የተጀመረበት ሂደት ላይ ደርሰናል ለነገር በቃ ደረሰ ይሄ ነው እኮ መሳዝንሽና እንደዚህ አይነት እንትን አቶ የሰሜን እዝ ላይ የደረሰ ግፍ ለትግራይ ህዝብም ኪሳራ ነው የትግራይ ህዝብ ነው የተጎዳው ወጣቶችማ አሁንም እኮ ያው ናቸው አዎ የደረሰበት ነገር ይሸጣሉ ያው እንግዲህ ጌታቸው ምን እንደተናገረው ሌላው ከዛ በኋላ እንግዲህ ይሄ ጦርነት በTPLF ሰሜን ዝን በማፈኑ ምክንያት በTPLF ጦረኛ ባህሪ በTPLF ስግብግብነት ወደ ስልጣን ተመልሶ መውጣት ፍላጎት በዚህ ምክንያት የተጀመረው ጦርነት ምን ሆነ? የትግራይን ህፃናት የትግራይን ወጣቶች የህዝብ ማዕበል በሚባል ሐላፊነት በጎደለው ጦርነት እንግዲህ ተከታትሎ በመጣው ኮንሲኩዌንስ ይሄን አመጣ። ስለዚህ ሰሜን ዝን ስንዘክርን የትግራይ ህዝብን ነው ነው የምዘክረው እውነቴን ነው ምክንያቱም የትግራይ ህዝብ እኮ በጣም በብዙ ነገር ኢትዮጵያዊ ህዝብ ነው በብዙ እንትን የኤርትራ ጦርነት እንትን ሲል በርካታ ጦርነቶችን በሰሜኑ የሀገራችን ክፍሎች ሲካሄዱ የነበሩ ናቸው እና ይሄንን ህዝብ ከእንትን በቃ አሁን ተረጂ እንዲሆን ምንም አይነት የኢኮኖሚ እንቅስቃሴ እንዳይኖር ይሄን እኮ ተዋክተን እንዲህና መጣለን ካልሹ አንደን ህዝብ ያ ቢያንስ አሁን ቢያንስ መከላከያ የለም አይደል እዛ ቢያንስ አሁን ለምን ህይወቱን አይለውጡትም የህዝቡን አሁን እርስ በርስ በስልጣን እየተሻቆቱ እንደገና ለሌላ ጦርነት እያዘጋጁት ነው ይሄ ስለሆነ እኔ የትግራይ ህዝብ እነዚህን ሰዎች በቃቸው ሊላቸው ይገባል እነዚህ ሰዎች እንደበደሉት ማወቅ አለበት እነዚህን ሰዎች መጠየቅ አለበት ለሰሩበት ነገር እውነት ነው ምናልባት ብዙ ጊዜ ገና አልተነገረም ምንለውም ለዛ ነው ከፊት ለፊት የሚመጡ የትግራይ ተዋጊዎች ናቸው ብለው በገፍ የሚያስገቧቸውን ህፃናት ላለመግደል በጣም ይጠነቀቅ የነበረ የመከላከያ ሰራዊት ተመልሰው ጦርነቱ ታቅማቸው በላይ ሆነው ደግሞ በጣም ጦርነቱ ከብዷቸው ግድ ነው በጦርነት ወቅት ጦርነት ይፈርሳል አስተካክለት መልሳለና ተመልሰው ወደ ራሳቸው መሪዎች ፊታቸውን ያዘሩትን ወጣቶችን ግን የራሳቸው ጀነራሎች ይገሏቸው ነበሩ ተመሳሳይ ሌላ ሰራዊት አደረጃቸውና ይሄንን ልዩነት ማስገንዘብ ስለሚገባ ነው የእውነት ጠላታችን ማን ነው የሚለውን አክቹአሊ አሁን ብዙዎቹ ያው የደወሉ የሚነግሩን እውነት አለ በተግባራም የምናየው ነገር አለ በርግጥ በጣም በጣም የሚገርመው ደሞ ግንዛቤ ባንድ ሀገር ቀድመም ለማንሳት የሞከርከው በኦሮሚያኛ እንቆጣጣረው ሚሊሽን ኃይል ባንዲት ሀገር ሁለት ኃይል አይኖርም የሚለው አቋም የመንግስት ነውና በተመሳሳይ አሁንም በትግራይ ያ ሁሉ ታጣቂ ካለ ባንድ ሀገር ለምንድነው ሁለት ሰራዊት ያለው የሚሉ ሽማግሌዎች እየደወሉ ሐሳባቸውን ይገልጹልናልና ይሄንን ማለት መንግስት አንድ ነው የኢትዮጵያ መንግስት ማድረግ የሚገባውን ነገር ሊያደርግ ይገባል ከሚል አቋማቸው የሚገልጹልን በድሜ ገፎ በጣም ሁኔታው በጣም አሳሳቢ የሆነባቸው ሰዎች ተፈጥሯል እንግዲህ ለዛ ነው መዘከር ያስፈልገናል የሚለው ነገር ብቻ እንዳይሆን ኦሬዲ ይሄ ትግራይ ጦርነት ትንሽ ወደ ኋላም ሄዶ ይቆየና አንዳንድ በሰላም ድርድር መጭም አሁን የተሻለ ሁኔታ ላይ ያለ ስለሆነ ቀደም የትግራይ ህዝብ ኪሳራ ነው ብየሻለሁ ያ ጦርነት ከባዱ ኪሳራም የትግራይ ህዝብ ነው ሁለተኛው ደግሞ ይሄ ጦርነት ወደ አማራ ክልል መጥቶ የአማራን ህዝብ የአፋርን ህዝብ ለብዙ እንግልት ለብዙ ሰቆቃ ለብዙ እልቂት ዳርጎታል ከብቶች የእርሻ ከብቶች ሁሉ ተገድለው በየሜዳው አሁን የሚገርምሽ ይሄ የአማራ እንትኖች ጽንፈኞች ያን ፎቶ አሁን ድሮን ጨፈጨፈ ብለው ያንን ኢትፒኤልኤፍ ጊዜ ተረፈረፉ ከብቶችን እሱን ያሳያሉ አሁን ድሮን ገብቶሻል ጥይት ከብት ላይ የሚያባክንበት ምንም ምክንያት የለውም ይሄ አይደለም የተጠና ኢላማ ላይ ነው ድሮን የሚተኩሰው የተጠና እና ለውጥ የሚያመጣ በእንትኑ ላይ በጦርነቱ ላይ እንደሱ ካልሆነ በስተቀር ሄዶ ከብቶች ሄዶ የሆነ ህፃን ልጅ የሆነ ምናምን ያሳዩሻል ያው በፊትም ትግራይ ውስጥ እንደሚደረግ እና የኢትዮጵያ አየር ኃይል በዛ ጊዜ ገልጸውልን ነበረ እነ ቲፒኤልኤፍ እንዲተደበደበ እንደዚህ ሲባል ከእኔ ከጀነራል ሊማ ጋር ለዚህ የሳቀለበት የሚል መጽሐፍ ስናዘጋጅ ለእሱ ያደረኳቸው ኢንተርቪው ማረሳው ማለት ነው ሲቪሊያንስ ምናምን
سيبيليانس اللي متبك سن لنيا چنان هير نون بومب وتدري لا مال ممتات مالتنو ذا كبابي زورو ايتو سيبيليانس كارلو يهونا غودات ما يدرس كونا تملسن نمتال تملسن اسكزي درس لا سيبيليانس تنقاق يميارغنو يتغنبا بتنت نا هونم اندزا زورو زورو مللش نو هي كلل راسو بزات اورنت يتغودا ብዙ ሴቶች የተደፈሩበት ብዙ ሀብት ተዘርፎ እንዲህ ሆነበት ከብቶች ሳይቀሩ የተገደሉበት እንትን አሁን ለአማራ ህዝብ ንጻነት ነው የቆምኩት የሚለው ኃይል ከትፔሌፍ ጋር ሰራለው ይደማመሩና አሁን ከማንኛውም ጋር ሰራለው ከግብጽም ጋር ሰራለው ምክንያቱም የጋራ ጣላት አለን ይላል ያ የጋራ ጣላት የኢትዮጵያ መንግስት ነው ምንድነው እንትን ያለው የጣላት ተንታኔያችሁ ምንድነው ይሄን ስቲ ምንም በቃ እንደዚህ አይነት ተፈጥሯልና ምንድነው መማር አለበት አሁን የአማራ ክልል ህዝብ በተቻለው አሁን የአማራ ክልል ህዝብ ነው ደሞ ልክ እንደ ትግራይ በዚህ ጦርነት ደሞ በጽንፈኛው ቆይ ተጎዳ የአማራ ክልል ህዝብ ነው መንገድ የተዘጋበት እሱ ነው ትምህርት ቤት የተዘጋበት እሱ ነው ማዳበሪያ እንዳያገኝ ተደርጎ የነጠቆ የሸጡት ይሄን ያህል ብር አምጣም ይሉት ማት ስደተኛ እዚህ ያለ አሁን እየሸሸ ይመጣ ባልሀብት ገባሽ ኢትዮጵያ የምትባል ሀገር ስላለች ነው እሱም የሚሸሸው እኮ እንጂ ወደዛ ያማራ ህዝብ ብቻ ነው አጀንዳዬ ወደሚለው እኮ አማራ አይደለም እየሸሸ ያለው አዳማ ያለው አሉ እዚህ አዲስ አበባ ያለው አሉ ስደተኞች መጥተው ኢትዮጵያ የምትባል ስላለች በኢትዮጵያ ጥላ ስር ሁሉም ግን ያቺን ስለ ኢትዮጵያ አጀንዳ ሲነሳ እሷ ምን እንደዚህ ብሎ ኢትዮጵያን የሚያጥላላ ኢትዮጵያ እንደፈለገችው ትፍረስ የሚል ኃይል እንደዛ ነው እና አንቺ ያልሽው ነው ቀድም ታውራሪዎቹ አሉ አስማቾቹ ያስማቾቹ ፍላጎት ተጠበቃል ልክ ከዚህ በፊት ቲፒኤልኤፍ ሻቢያ አብይሳ ያስተናግሯል በግብጽ የተደገፉ እዚህ እንደገቡ ሁሉ ይሄም ነው በዚህ እንዳትደራደር ይላል እንዳልሹ ቢዝነስም ነው መነገጃም ነው ከነሱም ያገኙታል ከህዝብ ዘርፎም ያገኙታሉ እና እነዚህ ሰዎች ላይ ነሳ ተካለል እነዚህን ሰዎች አካፋን አካፋ ብለን ፓርቲዎች እንጆች የሃይማኖት አባቶች ያው ግዙ ወይ ምናምን አይደል በቃ ወደ ሰላሙ አቁሙ ይሄን ጦርነት ህዝብ እንደዚህ ያደረጋችሁ ነው ይበሏቸው እና አለበለዚያ አይዟችሁ እንደማለት ነው እኔ ለመንግስት ብቻ ለምን ብሎ መጠየቅ እነሱ ልክ እንደሆኑ ተፈጨፈያልሽ ምክር ቤት መንግስትን እኮ ስቲ አንተ ልክ ነህ ይያልሽ ነው ሁለተኛ ደግሞ እየተጨፈጨፍክ ነው አሁን ሌላውን ሞጣት ወደ ጫካ ግባ ይያልሽ ሰዓት ላይ ቤንዚን ይያርከፈከፉ ነው አሁን ፓርቲ ይሄ ባለፈው ላይ እንትን ያለ ነገር ሰዓት ላይ ቤንዚን እዛ ዲያስፖራ ሰልፍ ይወጣል አይደል ይወጣና እንደዚህ የሆነ ምናምን በርግጥ አሁን ቁጥራቸው በጣም የሆነ የተዳከመ ምናምን ውርውር የሚሉ አይነት ናቸው ብዙ ሰው ተረርቷል ብዙ ዲያስፖራም ተረርቷል ግን ዲያስፖራው አማራ ክልል ያለው ወገኑ ነፃ እንዲሆን ሰላም እንዲሆን ከፈለገ ታው ማለት ያለበት ጽንፈኛው ነው ማውገዝ ያለበት እንትናችንን ያዝና አጀንዳም ካለ ማለት ነው የአማራ ህዝብ አጀንዳ ቀረጽና ሄደ ተደራደር እኛ አደራዳሪ ተጽኖ እንዲያደርገ ውጭ ኃይል እንዲገባ እናደርጋለን አንተ ግን ተደራደር በቃ ቱጋው ያማራን ህዝብ አትግደል ነው ማለት ያለባቸው እንዴ ካላለ ሰላም አይመጣም እና እኛ እንደም አሁን ልክ እዚህ አከና ሳክት ላይ መጥቼ እንትንም ነው ሀገር የሰላም እንድትሆን በመፈለግ ነው እውነት ነው እና ሰላሙ ደግሞ የት ጋ ነው የተናጋው ችግር ፈጣሪው ማን ነው የሚለውን ግን በግልጽ ደግሞ በግልጽ መናገር አለበት እውነት ነው አዎ የሚጠቅመን እሱ ነው ምናልባት ፈጣሪዎቹ እነማን ናቸው የሚለው ብዙም ስለነሱ ማውራት አይጠበቅብንም ግን ህዝባችን ደግሞ በነሱ የማታለያ የፕሮፓጋንዳ መንገዶች የንግዳቸው ማስፈጸሚያ መሆን ስለሌለበት ነው እያንዳንዱ አቀን እነዚህን ጉዳዮች ያነሳን ምንተነት ነው ለዛሬ እንግዲህ ወታደራዊ ጉዳይ ተንታኝ ከሆኑት ጋዜጠኛ ገብየው ሀለልኝ ጋር የነበረኝ ቆይታ ይሄን ይመስል ነበር እጅግ አድርጌ አመሰግናለሁ እንግዲህ በተመሳሳይ ሌላም ጊዜ ቃል ገባለሁ እጠራለሁ እንደውም ቤተሰብ እስከመሆን ደርሰናል በዚህ ልክ እንግዲህ ይገመጡ ሀሳባቸውን ያጋሩናል ያው የወታደራዊ ጉዳይ ጉዳያችን ስለሆነ
دموم السلام قدام وده سلام وده سلام اسكيمة تدرس مهبرة سباتشن سلام ونسكي اجي درس يجد هنا قدام ساتي تبقى بنا لزينو ملسان انت راو تالني علنو لزاري كن بتام جيكا درقيا مسكنا لو عدد دي ساسا وچن عدد دي سمر رجو وچن سلا قارون زابير اكبر اللي جينا اشتلين عم سكنا لو بجم مرا لين دتون ولين يمفل لقات انتم هنا هي حق الناسك بميكر باتشو بروغراموج ولكنهم يقولون أنهم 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 يقولون بیایو چندونو گری اگر مکلا که مینیستریم یک بار اول دویشلیم و میدهنو نه بهتام کوراب بدالو نه انشم ستایکن یا بیم ستایکن دوم میمتاو یه انتونو آقام نه آو یه مازنات نه میکار با پروگرام دمو یه میکار با بهت منگه درازو بهز بست بزو لیسر سبب میشنو تکت تا چون بتم بزو نچو نه اون سای بتم نم میبرد تا تی می دوولو تاستهایت میشه تو تکت تا چیم نه اون اندکزه سر رات پروگرام بزی باندکزه سنت سون دایو من آمن سای ای زیگات در رش مهم بر ازولان ایولو اونت ودا ایولو سو مدرسه بتم منی هال مه بر سوالای لوت لامام تات سندمی اگزن یا ایتاوق کنو نام سگنالن کبرت دلنج کبرت أنا كبرانت ملكاتوش، بحق الناس هك ميداي هك إنك دادر كني قابز ناتشي زاري قالت إنيا قابيه على اللينين إنك دين ده كثرة لاتشو تحسبه شون عارتونا، قدي دمو وقت تطبق أني زنا شون ملسالن يزارين كن زينا بقاعد أنا أشتلي. أنه يوم سراج 30% كناشيزو DMC متى لما نري أمي تشوبه هنا وبلغ ما براثايل بس السامستشيس وسمتوز دنا مسكاري لا يعرفه زمناوي لما نري أبارتمنت وتشين نير كريسكوتشين هي جنا بانو إني بزمناوي ألمون إنفورمور كم جنا بوت أبارتمنت وتشين بكاري بس واسع من تشبري يشات النجنيا لان يوم عنيا كندا يلي جوش ما جوش هسفرة جيمنازيم بقي أمي كنا ما كوميا وراكي يتعلو سفيف تراس سفاف فيليف توج إريتري مکینا چارج ما میارلو زمانویه که به ما کلوچن نام سر تایف لاغو توچن اکاتو تنک کت درگویه تگنا بالا زمانویه منو ریمندر استودیو بالا اند بالا هولت بالا سوست بالا رات اندیهم یه نگدوس کوچن با من چوتا مراج امرادو 10% کرمک فیا کفلوی مزگو 50% بانک بد درام مچاش تنال ایچ انگو یک ناش کرمول متول سلاس دم بینوش به مهونو یفتنو لبلت امر رجان نال سایت کوبینیت بازیروست این سلاس همست سبا سبات سلسا سوست وینم بزرست این سلاسا مست سمانه سمند سبارات تیده ولو دی ام سی ریل ستیت